no, no. ወደ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እዚህ ጋር አለ ጓደኛ። በዛሬው ቪዲዮአችን እንግዲህ ብዙ ቅዶችን ይያለሁኝ። በዛሬው ለት ኢስታንቡልን ሙሉ በሚባል ደረጃ አሳያችኋለሁ። ታክሲ ምን ሄዳለን፣ እንበላለን፣ እንጠጣለን፣ እንረብሻለን፣ የተሰበሰበበት ሰው ማከር ፑሻፕ እንዘራለን፣ ረብሻለን፣ ባቡር ጣቢያ ምናምን ብቻ ብዙ ነገሮችን እንመለከታለን። ቪዲዮ ላይክ ያደርጋችሁ እስከ መጨረሻው አብራችሁኝ ነው። የተከበራችሁ እና የተወደዳችሁ የሚፍታህ ዩቲዩብ ቻናል ተከታታዮች፣ አሁን እንግዲህ ብሎጋችን እንደቀጠለ ነው። አሁን ወደ ባቡር ጣቢያ እየገባን ያለ ነው ማለት ነው። ታክሲ ምስኬርን እናሳያችኋለን። ኢስታንቡል ላይ አሪፍ የሚባለው ሲቲ ታክሲ ምስኬር ነው፣ እንመለከታለን። አብራችሁ ነው ጀስት ሰብጂክ ወት ዩዝ ዩር አረቢክ ላንጉጅ አሁን እና ውድ የቻል ተከታታዮች፣ ለማንኛውም እንግዲህ አሁን የምንገኘው ባቡር እየጠበቅን ነው የምንገኘው። ልንሄድ ነው ማለት ነው ወደ ታክሲ ምስኬር። ምን ይመስላል ጉዟችን? አሁንም የምትመለከቱት ይሆናል። ከእናንተ የሚጠበቀው ቪዲዮ ላይክ፣ ሼር፣ ሰብስክራይብ ማድረግ ነው። ዩቲዩብ ቻናል ተከታታዮች እንግዲህ አሁንም ጉዟችንን እንደቀጠልን ነን። እዚህ ጋር አለ ጓደኛዬ። በጣም ክራውድድ ነው መንገዱ። ይዛቱ ከኝል ሊፍት ኦር ዋት። ለማንኛውም አሁን ጉዟችን እንደቀጠለ ነው። ይመቻቸው። በስተመጨረሻ እንግዲህ ታክሲም ደርሰናል። ይሄን ይመስላል ታክሲ ብሮ። ዶንት ሴይ ስሎሊ ሄይ ሴይ ሄይ እና ለማንኛውም ውድ ተከታታዮቻችን ብሎጋችን እንደቀጠለ ነው። አሁንም አብራችሁ ነው። ውድ የዩቲዩብ ቻናል ተከታታዮቻችን እንግዲህ አሁን ላይ ኢንስታግራም ፎቶ ተንስተን ኢንስታግራም ላይ ልንፖስት ማለት ነው። እዚህ ጋር አደባባዩ ጋር ፎቶ ተንስተናል። ኢንስታግራም ላይ ፎቶ ሶ ዩ ጌት ፍሮም የመጀመሪያ ኮመንት ላይ ታገኙታላችሁ። ገብታችሁ ፎሎ አድርጉት። እሱንም ለማንኛውም አብራችሁ ሁኑ። ይመቻችሁ። ተከታታዮቻችን እንግዲህ ብሮ ወር ኢዝ ዘ ፎን ብሮ ዊ ናው 50 ሚኒት
እና እስካሁን እየጠበቅን ነው ምግብ አዘን You don't eat before or you can't even I'm going to eat anything. Okay, do you want to say something? No, thank you very much. Anyway, we will take hold of food. Anyone see you? ለማንኛውም ቡድን የኢትዮጵያ ተከታታዮቻችን እንግዲህ አሁን የምንገኘው ሬስቶራንት ውስጥ ነው ማለት እንበላለን ያዘነው ቪዲዮን ሼር አድርጉት ይመቻችሁ ቡድን ተከታታዮቻችን እንግዲህ መብላታችን እንጀምራለን ተመልሻለሁ ማለት ነው ጀስት በልተን ጨርሰናል ያያችሁ ነው የበላም እዚህም ጋር እርሶ እኔ የበላሁታለሁ እና ለማንኛውም ውድ ተከታታዮቻችን ብሎጋችን እንደዚህ ያለ ይቀጥላል ማለት ነው አሁን ከሬስቶራንት እንወጣለን ያው ተመልሰናል እንግዲህ በላን ጣጣን ወደ ቤታችን ለመሄድ ዝግጅት ላይ ነን በጣም ክራውድድ ነው it is crowded yeah taxi is not like another like ለምን እንደሆነ አላውቅም ታክሲም በጣም ብዙ ሰው የሚገኝበት ቦታ ነው በተለይ ብቻ አይሆን ምን ልበላችሁ የአዲስ አበባ ቮሊ ይበሉት የመረይ ነው በጣም በቃ ቁውጥ ያለ ከተማ የሚባለው ቱርክ ላይ ታክሲ ነው ዛሬ ያለ ነው እየወጣን ነው አሁን ካሁን በኋላ ሞሏችን ምን ይመስላል እንመለከታለን ብሎጋችን ይቀጥላል ቪዲዮ ላይክ ያደረጋችሁ መቻቻው አብራችሁ ተከብራችሁ ላይ ተወደዳችሁ ይፍታችሁ ይቻል ተከታታይ ተመልሼ መጥቻለሁ ማለት ነው ብሎጋችን እንደቀጠለ ነው አሁን ባቡር ጣቢያ ነው የምንገኘው ልንመለስ ነው አሁን ብሎጋችን ይቀጥላል አብራችሁ ይመቻችሁ ቪዲዮን ላይክ ያደረጋችሁ ተከታታይ ይመቻችሁ ወደ ዩቲዩብ ቻናል ተከታታዮች እንግዲህ አሁን ያለሁት ማርኬት ነው እየሸካከፈና ብቻ ብዙ ነገሮችን እንገዛለን ጉዟችን እንደቀጠለ ነው Say something. By Arabic language. I don't know what to do. Just say something.
Say something. What? Like what? Like we are in market, blah blah, in Arabic language. Okay, we're in the market, and it's all good. Enjoy, enjoy. Thank you. No. ባቡር እስከሚመጣ እንምትሮስ እንምትሮ you are so crazy he's so crazy subscribe አድርጉ yes okay I want to no ወዴ ተከበራችሁ የሚፍታክ ዩቲዩብ ቻናል ተከታታዮች just something وصلنا للبيت خلاص عربي كيف؟ وصلنا للبيت بعد ما كنا وشبعنا واشترينا الملابس and we arrived to home finally we got food now we some... go to Jannah by Rayyan Babu Rayyan ለማንኛውም ውድ ተከታታዮቻችን እንግዲህ የዛሬ ብሎጋችን ይህን ይመስላል ማለት ነው ከወደዳችሁት ቪዲዮን ላይክ እንደዚሁም ሼር ለዚህ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ ማድረግ እንዳትዘነጉ thank you for watching thank you subscribe just say this thing very long شكرا على المشاهدة ولا تنسون اللايك والشير شكرا سبسكرايب واشتراك جزاك الله سيبا بالله فيديو سكم نقرأ يمشاكم